አጠቃላይ እንግዲህ ከፍርድ ቤቱ ይሄንን አገልግሎት ሲሰጥ ያጋጠሙ ያሉ ችግሮች ውስጣዊ ችግሮች አሉ ውጫዊ ችግሮች አሉ ተቋማዊ የሆኑትና የህብረተሰቡ ችግሮች የፍርድ ቤቱ ችግሮች እና ሌሎች አጋር አካላት ችግሮች እናነሳቸውና እንግዲህ ችግሮች ተነስተው እዚህ ቤት ያለው ሰው ይወያይባቸውና አስተያየት ሰጥቶባቸው መጨረሻ ላይ አስተያየቱን ከሰማን በኋላ ማጠቃለያና ማደማደሚያ እንሰጣለን ተቋሙ እንደ ተቋሙ ስለሆነ የሚያስተካክለውንም ያስተካክላል ማለት ነው። እኛ ጣፊዎች አካባቢ ምንድነው እየተሰራ ያለ ትልቅ ህዝብ አገልግሎት ሰጭ ናቸውና ማያገኘውን በሮካል ደረጃ በቀበሌ ደረጃ ከሆነ ይሄ በቀበሌ ደረጃ ነው ብሎ አማክሮ ያው ያመክሮቱን ተቀብሎ በመመለስ በኩል ሌላውን ደግሞ አደራጅቶ የክስ መመስረቻ አንቀጾችንም እኮ በደንብ ዘርዘር አድርጎ እንዲያውቁ አቅም ከመሆን አኳያ እሱኛው በደንብ ቢሰጥበት ብዬ ነው። ኪዳነ ማርያም አባተ የቋድቆ ወረዳ ፍርድ ቤት ፕሬዚዳንት። እንግዲህ ያው ዛሬ ምክክር መድረክ ያደረግንበት ዋና ዓላማ ከተገልጋዩ ህብረተሰብ ጋር ፍርድ ቤትን አስመልክቶ የምንሰጣቸውን አገልግሎቶች አስመልክቶ የሚነሳሱ ነገሮች ይኖራሉ። ፍርድ ቤት ደግሞ እንደዚህ አይነት ሀሳቦችን በቀጥታ ከተገልጋዮች ለማግኘት እንደዚህ አይነት መድረኮችን ማዘጋጀትና ተገልጋዮችን መጠየቅ አለበት። ስለዚህ እየጠየቀ ፍርድ ቤቱ እየሰጠው ያለው አገልግሎት ትክክል ነው አይደለም የሚለው ማረጋገጥ አለበት። ስለዚህ ይህንን ለማረጋገጥ የምክክር መድረክ ማድረግ ዋናው ዓላማ ሆኖ ስላገኘን የምክክር መድረኩን ከዚህ ከግብዝ ማርያም ከተማ እና አካባቢዋ ነዋሪዎች ጋር አስቀድመን ደብዳቤ ጽፈን ለቀበሌ ሊቀመንበሮች መልእክት እንዲተላለፍልን በስብሰባዎች ላይ ሁሉ ሰው እንዲገኝልን በከተማው ደግሞ በመኪና በጥሪ አድርገን ነው ያዘጋጀ ነው። እንግዲህ የምክክር መድረኩን ያዘጋጀንበት ዓላማ የፍርድ ስራ በነገራችን ላይ የተደበቀውን መፈለግ መመርመር ሐሰት እና እውነትን የመለየት በጣም ከባድ ኃላፊነት ነው። ይህን ኃላፊነት ስንወጣ ደግሞ የአካባቢው ማህበረሰብ ለእያንዳንዱ የስራ እንቅስቃሴያችን አስተያየት መስጠት አለበት። አስተያየትን ከሚሰጥባቸው መንገዶች አንዱ ደግሞ የምክክር መድረክ ማድረግ ነው። እንግዲህ የዳሰሳ ጥናቶች እናደርጋለን። እሱ ግን ያው የዳሰሳ ጥናቱ ሳይንሳዊ በሆነ መንገድ ለመስራት ወረዳ ደረጃ የሚያስቸግር ስለሆነ አሳብ አስተያየት ከእንደዚህ ከምክክር መድረክ ላይ ከሚሳተፉ ሰዎች መውሰድ ይጠበቃል። በዋናነት ለህብረተሰቡ በጣም ትልቅ ችግር ይፈታል ተብሎ ነው የሚታሰበው። ፍርድ ቤት ትልቅ አገልግሎት ሰጪ ተቋም ከመሆኑ የተነሳ ነው። ግብዝ ማርያም መዘጋጃ መሬት አስተዳደር እንዲሁም መሰል የሆኑ ተቋማቶች ከዚህ ተቋም ጋር ከፍተኛ ትስስር አላቸውና አንደኛ ህብረተሰቡ እያወቀ በሄደ ቁጥር ያላገባ የሚከሰሱበት እና የሚከሱበት ይዘትን ታሳቢ አድርገው ምን መክሰስ እንዳለባቸው የት መሄድ እንዳለባቸው ግልጽ የሚያደርግ ነው ተብሎ ነው የሚታሰበው። ሁለተኛ ብዙ ጊዜ አርሶ አደሮች መሬት አስተዳደር መሄድ ያለባቸው ወደ መዘጋጃ የሚመጡበት አግባብ ያላገባ እንግልትን የሚቀንስ ነው። ምክንያት በአረንጓዴ ደብተርን በተመለከተ መሬት አስተዳደር መስጠት ሲገባው ፍርድ ቤቶች አንዳንዴ ሚስ በሆነ ደብዳቤ አጻጻፍ መሬት መዘጋጃው እንዲሰጥ ማስረጃ ይላካሉ ባለ ጉዳዮችና እነዚህ ግለሰቦች አንድ ቀን ሁለት ቀን ይጉላላሉ። በተለይ መሬት መዘጋጃው ፕሮግራም ነው የሚያስተናግዳቸው። አረንጓዴ ደብተር ማስረጃ መስጠት ያለበት መሬት ነው። ካርታና ፕላን መሰረት አድርጎ ነው መሬት መዘጋጃው ማስረጃ ሊሰጥ የሚችለው። እና እነዚህን ግልጽ ካለማድረግ አኳያ ፍርድ ቤቱም ያላግባብ ወደዚያ የሚልክበት አግባብ ነበረ። በዛሬው ምክክር መድረካችን ግን እንዲህ አይነት ቀልጣፋ አገልግሎት ለመስጠትና ህዝቡ ያላግባብ መንገላታትን የሚቀንስበት ሁኔታ ይኖራል ብዬ ነው ማስበው። መድረኩ ላይ እንግዲህ የተነሳሱ ሀሳቦች አሉ። በዋናነት የተነሳው የሀሰተኛ ምስክርን አስመልክቶ ለፍርድ ስራ ትልቅ ፈተና ሆኗል የሀሰት ምስክር። ስለዚህ የሀሰት ምስክር ለፍርድ ስራ ፈተና ስለሆነ ምን እናድርግ? ሀሰተኛ ምስክሮች እየተቀጡ አይደለም በፍርድ ቤት? እስካሁን ፍርድ ቤቱ ሀሰተኛ ምስክሮች ላይ ምን ያህል ሀሰተኛ ምስክሮች ላይ እርምጃ ወስዷል የሚል ሀሳብ ነው ሲነሳ ነበር። እንግዲህ የሀሰተኛ ምስክር ወንጀል በእኛ ሀገር ህግ ትልቅ ወንጀል ነው እና ትልቅ ወንጀል በመሆኑ በወንጀል ህጋችን እስከ 10 ዓመት የሚደርስ እስራት ነው ያስቀጣል። የሀሰት ምስክር መመስከር ወንጀል ደግሞ የዚህ ፍርድ ቤት ስልጣን አይደለም። አይቶ ሀሰተኛ ምስክር መጥቃል የሰጡትን የመቅጣት ስልጣን የእኛ ፍርድ ቤት ስልጣን አይደለም። ግን ሀሰተኛ ምስክር በአንድም በሌላም ሰነዶች ላይ ካለ የመርማሪ ፖሊሶች ምርመራ አድርገው አጣርተው በስልጣን ላለው አቃቤ ህግ ልከው ከፍተኛ ፍርድ ቤት ቀርቦ ነው ቅጣት የሚያገኘው። ይህንንም ለህብረተሰቡ በዚህ አጋጣሚ ያስገንዝበናል። ከዚህ በኋላ ሀሰተኛ የሚሆን ምስክር ካለ ምርመራ ለፖሊስ በኩል ተጣርቶ ውጤት የሚያመጣ መዝገብ